ውድ የእግዚአብሔር ህዝብ ዛሬ ደግሞ በታላቁ ተልእኮ እና በእግዚአብሔር ሀሳብ ፈቃድ ውስጥ አብረን ይችን የተቀደሰች ቀን ስለሰጠን የህይወት ቴሌቪዥን ተከታታዮች እንዲሁም በተለያየ ሚዲያዎች የምትከታተሉ ሁሉ እግዚአብሔር መልካምና ቸር አምላክ ነው ስለዚህ ቸራ ምላክ አብረን የእግዚአብሔርን ቃል እንድንነጋገር እግዚአብሔር መልካምነቱን የምናይበት ቀን እንደሆነ አምናለው መጽሐፍ ቅዱስ ለእግዚአብሔር ሁሉ ይቻላል ይላል ሁሉ ማለት ደግሞ አንዳች ሳይቀር ነው መጽሐፍ ቅዱስ ለሚያምን ደግሞ ሁሉ ይቻላል ይላል ዛሬ በእርግጥ ይህን ቴሌቪዥንና እንደውም ደግሞ በተለያየ ሚዲያዎች የምትሰሙኝ ሰዎች የምታምኑ ከሆነ እቼ እናንተ ቀናት የምትሆነው ስለዚህም አብረን እንድንካፈል በልቤ ያስቀመጠውን እግዚአብሔር ቃል አነብላችኋለሁ ይህ እግዚአብሔር ቃል ያለው በሉቃስ ወንጌል ምዕራፍ 19 ላይ በተለይ አግርሞትን የሚጭር እግዚአብሔር ቃል ነው እና 19 ላይ ከቁጥር 10 ጀምሬ አነበዋለሁ የሰው ልጅ የጠፋው እንዲፈልግ ሊያድም መጥቷል አለ እነሱም ይህን በሰሙ ጊዜ ወደ ኢየሩሳሌም መቅረብ ስለሆነ የእግዚአብሔር መንግሥት ፈጥና ሊገለጥ እንዳለ ስለ መሰላቸው ምሳሌ ጭምር ተናገረ ስለዚህም እንዲህ አላቸው አንድ መኮንን ራሱ መንግስትን ይዞ ሊመጣ ወደ ሩቅ አገር ሄደ አስር ባሮችን ጠርቶ አስር ምናምን ሰጣቸው እስከመጣ ድረስ ነግዶ አላቸው የአገሩም ሰዎች ግን ይጠሉት ነበርና ይህ በላያቸው ሊነግስ አንወድም ብለው በኋላው መልእክተኛ ላኩ መንግስትም ይዞ በተመለሰ ጊዜ ገንዘብ የሰጣቸውን እነዛ አምባሮች ነግደው ምን ያህል እንዳተረፉ ያውቅ ዘንድ እንዲጠሩ አዘዘ የፊተኛ ሶ ጌታ ሆይ ምናንህን አስር ምናን አተረፍኩ እርሱም አንተ መልካም አንተ በጎ ባሪያ በጥቂቱ ታምናሃልና ታምናሃል ስለሆንም በአስር ከተማ ላይ ስልጣን ይሁንልህ አለው ሁለተኛውም መጥቶ ጌታ ሆይ ምናንህን አምስት ምናን አተረፍኩ አለው ይህ ደግሞ አንተም በአምስት ከተሞች ላይ ይሁንልህ አለው ሌላው ወጥቶ ጌታ ሆይ በጨርቅ ጠቅልዬ የጠበኳትን ምናንህን እንሆ ፈርቻ ያለው ጨካኝ ሰው ስለሆንክ ያላኖር ከውን ትወስዳለህ ያልዘራህበትን ታይዳለህ አለው እሱም አንተ ክፉ ባህሪያ አፍህም በተናገረው እፈርድብሃለሁ እኔ ያላኖርኩትን የመወስድ ያልዘራሁትን ማጭ ጨካኝ ሰው እንደሆነ አውቀህ ምን ነው ገንዘቤን ለለዋጮች አደራ ያልሰጠው እኔ መጥቼ ከትርፌ ጋር ወስድ ነበር አለው በዚያም የቆሙት የነበሩትን ምናን ወሰዱ አስር ምናን ላለው ስጡት አላቸው እነሱም ጌታ ሆይ አስር ምናን አለው አሉት ላለው ሁሉ ይሰጠዋል ከሌለው ግን ያ ያለው ስንኳን ይወሰድበታል ነገር ግን እነዚያ በላያቸው ላይ ሌነግስ ያልወደዱት ጸላቶቹ ወደዚህ አምጧቸው በፊቴ ይረዷቸው አለ ይላል ይህንን ክቡር የእግዚአብሔር ቃል ክቡር የእግዚአብሔር ቃል እንድንሰማ ሁላችን እግዚአብሔር እንዲያስተምረን አንገቶቻችንን ዝቅ አድርገን እንጸልይ ቅዱስና ጻደቅ የሆንክ ሰማይ ዙፋንህ ምድር ያንተ መረገጫ የሆነ አቤቱ አምላካችን ሆይ የምትሰሩንልኝ ቤት ምን አይነት ነው የማርፍበትስ ምንድን ነው ሁሉ የእኔ እጅ ሰርታለች ብለህ እነሆ በአገልግሎት በሬ የሚያርድ ሰውን እንደሚገደል ነው ጠበቱን የሚሰዋልኝ የውሻን አንገት እንደሚሰብር ነው እነ የህል ቁርባን የሚያቀርብልኝ የእሪያን ደም እንደሚያፈስ ነው እጣንን የሚያጨስልኝ ኖጣዎትን እንደሚያመልክ ነው እነዛ መንገዳቸው የራሳቸው መንገድ ፈለጉ ብልሃል ፈጽሞ ከሰው ውስጥ የምትፈልገውት ነገር ቢኖር እንሆ እግዚአብሔር አምላካችን ሆይ የተሰበረና የሚንቀጠቀጠውን ሰው ትፈልጋለህ ዛሬም እግዚአብሔር አምላካችን ሆይ ይሄን ክቡር ቃልህን ስንሰማ በመንቀጥቀጥ በመፍራት እንድንሰማ እግዚአብሔር ሆይ አይምሮአቸውን ከፈተላቸው ተብሎ ተጻፈ መጽሐፍን ያስተውሉ ዘንድ ለእኔም ለወገኖቼ ይህን ለሚሰሙት ሁሉ እንድትከፍትልን እንለምንሃለን አምላኬ አንድ ነገር ለምንሃለው እስራኤላውያን ዮርዳኖስን ሲሻገሩ ከዮርዳኖስ እግዚአብሔር ካህናት ከቆሙበት ቦታ ድንጋይ ወስደው ማዶ አሻግረው ከምረው ትውልድ ሲጠይቃቸው ያን ቀን እግዚአብሔር አሻገረም ብለው መታሰቢያ እንደተከልክ ይህንን እግዚአብሔር የሚሰሙ ሰዎች ሁሉ በትዳራቸው በህይወታቸው በቤታቸው በአጥቢያቸው በአካባቢያቸው ይችን ቀን የመታሰቢያ ቀን እንድታደርግና ተሻገርን የሚባል ድምፅ እንዲሰማ ለምንሃለሁ ድንቅ አስተማሪ ነህ እነዛ እግዚአብሔር ሶስት ዓመት ተኩል ካንተ ግርስር ቆጭ ብለው የተማሩ የትምህርቱ ሜጀር ኮርሱ ደግሞ እግዚአብሔር ሆይ እንሆ እንደምትሞት እንደምትቀበር በሦስተኛው ቀን እንደምትነሳ ይህንን ነግረሃቸው አጥብቀ ነገርካቸው ያ ቀን ሞተህ አንተ በተነሳህበት ቀን እግዚአብሔር ሆይ እነሆ አዝ አዝነው ሲሄዱ ነዛ የኤማውስ መንገደኞች ለአንተ አንተና ሙልህ እነሆ በስራና በቃል ብርቱ ስለነበረው ነቢይ እኛስ እስራኤልን እነ ይቤዣል ብለን ተስፋ ያደረግነው መሲህ ነበር ግን ሞተ ተቀበረ ብለው እግዚአብሔር ሆይ ሲያሙህ አንተ ቃል ስትናገል በቃል ይቀልጣል ግን የልብ መቅለጥ ብቻ ተግባራዊ ያልሆነ ስለነበረ ወደ ኤማዎስ መንገድ ሄዱ እግዚአብሔር አምላኬ ጌታ ኢየሱስ እነዚህ እምነት የጎደላቸው ሳትል ወደ ጓዳቸው ቤት የገባ ሊያስተናግዶ ምግብ ሲያቀርቡ አንተ አስተናጋጅ ሆነ እግዚአብሔር ኮይ እንጀራን ቆርሰ ስሰጣቸው እግዚአብሔር በመስጠትና በመቀበል መካከላ አንድ ግሩም ነገር ሆነ ድንቅ ነገር ሆነ አይናቸው ተከፈተ አንተን አዩህ በዚች ቀን እችን ቅዱስ ቃልህን እግዚአብሔር ሆይ ባለሙያ ነ እንዳንተ አይነት ባለሙያ የለም ቃልህን ግለጥልን አይኖቻችንን አብራ ኢየሱስ ተነስቷል ብለን ደግሞ በዛ ምሽት እንደ ሮጡት የድል ብስራት እንዲናገሩ ያደረግካቸው አምላክ ዛሬም ይህንን ቅዱስ ቃልህን ባርክልን ቁረስልን አስተምረን እግዚአብሔር ሆይ ዛሬ የታመሙ ይፈወሱ የወደቁ ይነሱ የሳቱ ይመለሱ ያጡ ያግኙ ያዘኑ ይጽናኑ በዚህ ያው ደግሞ ለእያንዳንዳችን እግዚአብሔር እንድትናገረን ለምንሃለን በኢየሱስ ክርስቶስ ስም አሜን የታን እጅግ አድርገን አመሰግናለን አሁን ባነበብኩት የመጽሐፍ ቅዱስ ውስጥ ላይ ትኩረት አድርጌ ለመናገር ሞክራለሁ ከዛ በፊት ግን አንድ የሰማሁትን ታሪኮች ላስቀድም በተለይ መጽሐፍ ቅዱስ እንደሚናገረው እነሆ ከድግድግ ጨለማ ወደሚደነቅ ብርሃን የጠራችሁ የእርሱን በጎነት ትናገሩ ዘንድ የንጉሥ ካህናት ብሎ እግዚአብሔር እነ ለዚህ ትልቅ የእግዚአብሔርን በጎነት የእግዚአብሔርን ማንነት ለመናገር እድል የተሰጠን እንሆ ሰዎች ነን ይሄ ደግሞ እድል ብቻ ሳይሆን ተጠያቂነትም ሀላፊነትም ያለው ጉዳይ ስለሆነ በዚህ ላይ ምሳሌ ይሆናል ብዬ ገመትኩትን ነገር ላናግራችሁ ፈልጋለሁ ይሄ አንድ አሜሪካ ውስጥ የሆነ ታሪክ ነው እ በሪል ስቴት ውስጥ ትልቅ ትልቅ ስኬታማ ድርጅት ነበር የተሳካለት እውቅና ያለው ሪል ስቴት ነበረ በዚህ ሪል ውስጥ ለዛ ሪል ስቴቱ እውቅናና ከፍታ ምክንያት የሆነው ታዋቂ ኢንጂነር ነው ለረጅም ጊዜ አገለገላቸው ካገለገላቸው በኋላ አንድ ቀን ጡረታ ለመውጣት ወሰነ ያው እንደምታውቁት ጡረታ ማለት ጥሩተኛ ማለት ነው እና ያንን ስራውን አቋርጦ ለማረፍ ፈለገ ይሄን ጉዳይ ይዞ ወደ ፕሬዝደንቱ ሲደርስ እኖ ፕሬዝደንቱ እሱም ማጣት ስላልፈለጉ ለመቀበል ፈቃደኛ አልነበሩም ከዚህ የተነሳ ይሄንን እሱ መጨረሻ ላይ እሱ እንደማይቀጥል ውሳኔ ደብዳቤ ሲያቀርብ ቦርዱ ተሰበሰበና አንድ ውሳኔ ወሰነ በቃ እንለቀዋለን ግን ከመልቀቃችን በፊት በአይነቱም በጥራቱም ከፍ ያለውን አንድ ቤት እንዲሰራ ከዛ በኋላ ሽኘት እናደርጋለን አሉ ይህን ውሳኔ ሲነግሩት በጣም ተበሳጨ ተቆጣ ያንን ቤቱን እንዲሁ አድርጎ ሰራውና ቁልፉን ሄዶ ለፕሬዚደንቱ ሰጠ በዓል ተዘጋጀ ስለሱ መልካምነት ብዙ ተወራ በመጨረሻም ይህንን ጥረትና ትጋት ያደረገውን ለእኛ ከፍታ ምክንያት የሆነውን ሰው እነሆ መኖሪያው የሆን ዘንድ ይሄው የሰራው ቁልፍ ብለው ሰጡት ደክሞ ለፍቶ የመጨረሻ ውጤት ላይ በማይመጥነው ቤት ውስጥ የገባው በማይመጥነው ሕይወትን ኑሮ ውስጥ የኖረው ልክ እንዶ ጌታችን ኢየሱስ ክርስቶስ እነሆ ይሄዳለው ወደ እናንተ መለሳለሁ ስፍራ አስጋጅላችሁ ዘንድ በአባቴ ዘንድ ብዙ መኖሪያ አለ ብለዋል ብዙ መኖሪያ ይሄ ብዙ ማለት የተለያየ አይነት ቤቶች አሉ ማለት ነው የተለያየ መኖሪያ አለ ማለት ነው ደህንነታችን እኩል እንኳን ቢያደርግም በሰማይ ግን እወቁ ለሁላችንም እንደየስራችን ነው የሚከፈለው እንደየስራችን ነው የሚከፈለው ይህንም በአንድ ቴሌቪዥን ላይ የሰማሁትን ታሪክ ደግሞ ደግሜ ልንገራችሁ አንድ ፓስተር ነበረ እግዚአብሔርን ያገለግላል ብዙ ካገለገለ ብዙ ከንትን ካለ በኋላ ኑሮ ምድራይ ላይ አትለመቸውም አንድ እህት የምታገለግለው ነበረች ይህንን እነሱ ሲናገሩ ነው የሰማሁት በምሳሌነቱ መቀበሉ ጥሩ ነው ብዬ ስላሰብኩኝ ነው እና ከዚህ የተነሳ እነዚህ ሰው ጊዜውን ጨርሶ እኖ ወደ ጌታ ይሄዳል ከዛ ያኔ በምድር እያለ ትረዳው የነበረች አንድ ሴት እንደምትናገረው እሷ ትታመማለች። ሆስፒታል ትገባለች ትሞታለች ይህን የተናገረችው ከሞት ተመልሼ ነው ብላ ነው ከሞት እንደተመለሰች ነው የምትናገረው የመጀመሪያው ሲሄድ አለች ያገኘው ሰው ቢኖር ፓስተሩን ነው እጅግ አግርሞትና ታላቅ ነገር በሚጭር የቤት ውስጥ እንሆ እየኖረ ነበረ ይሄንን ስደነቅ ስገረም መልአኩ መጥቶ የጓደኛ የጓደኛሽን ቤት ላሳየሽ አለኝ አለች እና የእጄ ሳየው ቤቱ ከኮንደሚኔ ማውኛ ከምንለው ኮንደሚኔ የጠበበ ነው እንዴት ይሄ ይሆናል ብዬ ስጠይቅ በምድር ላይ የሰራሽ ውጤት ነው አለ አንዳንዶቻችን አንዳንዱ ስራ የተቃጠለው ደግሞ እንደኔ እምነት በዛ መንግስት ሰማያት ውስጥ ተፈናቃይ ከጨለማ ወደ ብርሃን የተፈናቀሉ ተብለው በአንድ አዳራሽ ውስጥ ነው የሚገቡት ምክንያቱም ሥራው ከተቃጠለበት ምን ማለት ነው ሁላችንም ዛሬ ላይ ቆመን ነጋችንም መሥራት የምንችልበት ትልቅ ዕድል ነው እንግዲህ መጽሐፍ ቅዱስ እንዳልኳችሁ መጽሐፍ ቅዱሳችን ላይ ከጨለማ ወደሚደነቅ ብርሃን የጠራን ዓላማው ሐሳቡ ፈቃዱ የእሱም በጎነት እንድናገር ነው በቆል አስያስ ምዕራፍ 1 ከቁጥር 13-14 እንዲህ ይላል እርሱም ከጨለማ ስልጣን አዳነን ቤዛነትና እርሱም የኃጢያ ስሬት ወዳገኘንበት ወደ ፍቅር ልጁ መንግሥት አፈለሰን ይላል የተመረጠ ትውልድ የንጉሥ ካህን ቅዱስ ህዝብ ለርስቱ የተለየን ወገኖች ሆነናል ለዚህ ዓላማ ደግሞ ምንድን ነው የእግዚአብሔር ሐሳብ የእግዚአብሔር ዕቅድ የእግዚአብሔር ሐሳብ በእኛ ላይ ስንል ዓላማው የእሱን በጎነት ለመናገር ነው ይህ የምንናገረው ታዲያ ምንድን ነው በለንስን ወንጌል ነው ወንጌል አዋርያው ጳውሎስ እንደሚናገረው ወንጌል ማለት ወንጌል ለእግዚአብሔር ወንጌል ጳውሎስ መለየቱን ሲናገር ወንጌልን እንዲህ ይለዋል በስጋ ከዳይት ዘር የተገለጠ ስለ ኀጢአተኞች የሞተ በመንፈስ ቅዱስ ኃይል ከሞት የተነሳ ብሎ ይናገረዋል በመንፈስ ቅዱስ ከሞካን የተነሳ ስለ ሰው ልጆች ኀጢአት የሞተ ነው እንግዲህ ስለ ወንጌል ስናስብ ትንሽ ወንጌል ላይ ልምጣና ልናገር ወንጌል የእግዚአብሔር ኃይል ነው ወንጌል መልእክቱ እንዲህ ነው የመስቀሎ ቃል ይለዋል ሐዋርያው ጳውሎስ መልእክት አለን ምን ሲሉት የመስቀሉ ቃል አገልግሎት አለን ነው አገልግሎታችሁ የተሰቀለውን ክርስቶስን እንሰብካለን ይላል ወንጌል ሰዎችን የሚያድን የእግዚአብሔር ኃይል ነው ወንጌል የኀጢአት ምክንያት የፈረሰውን ህይወት እንደገና የሚሰራ የእግዚአብሔር ኃይል ነው ወንጌል በኃጢአት ምክንያት የተበላሸውን መንፈሳዊ ሙሉነትን የሚመልስ የእግዚአብሔር ኃይል ነው ወንጌል በኃጢአት ምክንያት የእግዚአብሔርን ዘላለም ቁጣ የበረደበት የእግዚአብሔር ኃይል ነው ሰዎችን ወንጌል ሰዎችን እግዚአብሔር ባለመታዘዝ ምክንያት በነብሳቸው ከሚመጣው ከዘላለማዊ ጥፋት የታደገበት ወንጌል ወንጌል ነው ይሄን ካልኳችሁ ወደ ቅደም ወደ አነበብኩበት ክፍል ልውሰዳችሁ መቼም መጽሐፍ ቅዱስ በማቴዎስ ወንጌል ምዕራፍ 25 ላይ ስታነቡ እንዲህ ይላል እነ ስለ መክሊት ነው የሚናገረው መክሊት ማለት በምድር ላይ ከእግዚአብሔር የተቀበላቸው ማናቸውም ስራዎች ይሆኑ ህይወት ቢሆን ሁሉ መክሊት ነው የሚባለው መክሊቱን የሰጣቸው በምዕራፍ 25 ላይ በማቴዎስ ወንጌል ላይ እንደ ያቅማቸው ነው እንደ ያቅማቸው ነው ጊዜን ሰጥቶ ተጠያቂነት ባለው እግዚአብሔር መክሊስ ሰጥቶናል በክርስትና ዓለም ውስጥ አንድ ጌታ ኢየሱስ ክርስቶስን የተቀበለ ይሄንን አባባል መንፈሳዊና ስጋዊ ምክንያት የሚባል ነገር የለም በፖለቲካ ውስጥ ያላችሁ በንግድ ውስጥ ያላችሁ በማስተማር ውስጥ የትኛውም ሴክተር ውስጥ የምትሰሩ እናንተ ያ ለክርስቶስ ያስቀመጣችሁ የአገልግሎታችሁ ቦታ ነው ብርሃንና ጨው ሆነን በዛ ላይ ነው ልናተርፍ ሁላችንም እንደየአቅማችን እንደየእውቀታችን ትዳራችን ቢሆን ጤናችን ቢሆን ጊዜያችን ቢሆን ንግዳችን ቢሆን የእኛ አይደለም በአደራ ከእግዚአብሔር የተቀበልነው ነው ለተሰጠን ጤንነት ለተሰጠን ሁሉ አንድ ቀን በእግዚአብሔር ፊት ደግሞ ተጠያቂዎች ነን መጽሐፍ ቅዱስ እሱን ነው የሚናገረው አሁን ዛሬ ስለዚህ መክሊት አደ ለ የእናገራችሁ እነሆ ጌታችን ኢየሱስ ክርስቶስ ወደ አንድ ሰው እንደ መጣ እናያለን ያ ሰው ደግሞ መጽሐፍ ቅዱስ እንደሚናገረው ኢያሪኮ በምትባል አገር ውስጥ ዘኪዎስ የሚባል አንድ ሰው ነበረ ይላል መጽሐፍ ቅዱስ ይሄ ዘኪዎስ የሚባለው ሰው የቀራጮች አለቃ ነበረ በዘመኑ አጠራር ይጉምሩክ ኃላፊ ማለት ነው አለቃ ማለት ነው አዛዥ ማለት ነው መጽሐፍ ቅዱሳችን እንደሚናገረው ስለ ቀራጭ ሲናገር ከመጽሐፍ ቅዱስ ውስጥ ዮሐንስ ሲናገር ቀራጮች መጥተው ጥያቄ ጠየቁት እኛስ ምን እናድርግ ሲል ከተሰጣችሁ ከተተመነላችሁ በላይ አትውሰዱ ብሏል ምክንያቱም እነዚህ ሰዎች ህዝቡን በማሰቃየት የኤክስፖርትና ኢምፖርቱ ዋና ኃላፊዎች ስለነበሩ እኖ ያለ አግባብ የሚወስዱ ብዙዎችን ያስለቀሱ የብዙ ንግድን የዘጉ እኖ እጅግ አስከፊና በተለይ ደግሞ ከሮም መንግስት ጋር ሆነው ያልተፈቀደላቸውን በማድረግ የእግዚአብሔርን ህዝብ አይሁዶችን ያሰቃዩ ከዚህ የተነሳ መጽሐፍ ቅዱስም እንደሚናገረው እንዲህ ይላል መጽሐፍ ቅዱስ እኖ አንድ ሰው ቢጣላ ብቻን አናግረው ሁለት ይሁን እነሆ ቤተ ክርስቲያን ተናገር ቤተ ክርስቲያንን ካልሰማት ለአንተ እንደ ቀራጭ ነው ይላል ይሄ ቀራጭነት ቤተጠላ የተገፋ የተናቀ ክፉ የማኅበረሰብና ሞራል ስነምግባር ምግባር የሌለው ሰው ማለት ነው ከዛ ውስጥ ደግሞ አለቃ የነበረው ዘኪወስ ነው ሀብታም ነው ባለጠጋ ነው ሀብቱ ባለጠግነቱ ያልመለሱለት የውስጥ ረሃብ ጥማት አለው። ምንም በእንዲህ አይነት ኃጢአትና በእንዲህ አይነት ግፍ የኖረ ሰው እንኳን ቢሆን ይሄ ሰው ያ ያ ክብሩ ስልጣኑ ያልመለሰለት ጥያቄ ነበር ያ ጥያቄ ምንድ ብለን ስጠይቅ አንድ ነገር ነው እነሆ ጽርቅን ጽርቅን ይራብ እንደነበረ እናያለን ጌታ ኢየሱስ ወደ ኢያሪኮ ሲመጣ መጽሐፍ ቅዱስ እንደሚናገረው ጌታ ኢየሱስ ወደ ኢያሪኮ መጣ በኢያሪኮም ሳለ እንዲህ ብሎ ይናገራል እያሪኮ ላይ በነበረበት ጊዜ ኢየሱስ በዛ ከተማ እንደመጣ ሲሰማ አሁን ረሃቡን ጥማቱን ፍላጎቱን ጥያቄውን እንዲመለስለት ስለፈለገ ኢየሱስም ማየት ፈለገ ግን ይሄ ሰውዬ ምንም ሀብታም ቢሆን የተፈጥሮ የሚያግደው የሚከለክለው አጭር ነበር ይላል መጽሐፍ ቅዱስ ከዚህ የተነሳ ያ እንኳን ቢሆን እሱን የረሃቡን ጥማቱን ፍላጎቱን እንሆ ሊያግደው አልቻለም በአይሁድ ውግ እንደዚህ አይነት ትልቅ ስልጣን ያለው ሰው እኖም አይሮጥም ይሄ ሰው የክብሩን እኖ ስልጣኑን ጥሎ ያራበውን የተጠማውን ገንዘብ ያለወጠለትን ስልጣን ያለወጠለትን የሚለውጥለትን ኢየሱስ ክርስቶስን ፍለጋ እንደሄደ እናያለን በዛን ጊዜ ሮጦ እኖ ሾላ ዛፍ ላይ እንደወጣ ልክ ኢየሱስ እዛ ጋር ሲደርስ አየውና እንዲህ አለው እኖ ዘኪዎስ አለው ማንም ስለ ዘኪዎስ የነገረው ኢንፎርሜሽን የለም ስለ ዘኪዎስ የተናገረ የለም አዋቂውና ሁሉን የሚችል ጌታ ኢየሱስ ክርስቶስ አወቀውና ዘኪዎስ ሆይ አለው ዛሬ በቤት ልኖር ይገባኛል አለው እህቶቼ ወንድሞቼ ዛሬ ይህን መልእክት ምሰሙ ሁሉ ዛሬ ጌታ ኢየሱስ በአንቺ ቤት በአንተ ቤት ሊውል ይገባኛል ነው ኦቁ ትፈቅድልኛል አደለም የጠየቀው ይገባኛል አለ ዘኪዎስም እንደዚህ ነው ያለው እኔ ለዚህ የተገባሁ አይደለውም ወይም ደግሞ እንግዳ ለማስተናገድ ጊዜ የለኝም አላለም ልቡን ከፈተ ቤቱን ከፈተለት ኢየሱስ ገባ እዛ ቤት ውስጥ ኢየሱስ ጋር ሲገናኝ የሚገርም ነገር ነው እዛ በመግባቱ ምክንያት ጻፍትና ፈሪሳውያን ቢቆጡም ቢበሳጩም ቢናደዱም ምክንያቱም እሱ ኃጢአተኛ ጋር አብረው በላ ቢሉትም ነገር ግን ዘኪዎስ ተነሳና እንዲህ አለ ጌታ ሆይ አለ ለመጀመሪያ ጊዜ ለመጀመሪያ ያስግብግብ ሰው ያንፎግ ሰው የህዝብን ያስለቀሰ ሰው ጌታ ኢየሱስ ሲገናኘው የወንጌላችን ኃይል ምን ያህል እንደሆነ እንዲገባችሁ ነው ይህን ወንጌል ምን ያህል ጠንካራ እንደሆነ ወንጌል ኢየሱስ ነው ኢየሱስም ባገኝበት ጊዜ እንዲህ አለ ቆመና የሀብቴን እኩሌታ አሳልፍ ይሰጣለሁ አለ የሚገርም ነገር ነው የመጀመሪያ ጊዜ ኢየሱስና ዘኬው ሲገናኙ የህይወት ለውጥ ራዲካል የሆነ ለውጥ የአስተሳሰብ የአመለካከት ለውጥ መጣና ለመጀመሪያ ጊዜ ከራሱ ውጭ ለሌሎች ማሰብ ስለሌሎች ግድ እንዲለው እግዚአብሔር ልጅ አደረገው እውነተኛ የጌታ ኢየሱስ ክርስቶስ ወንጌል የገባው ሰው ንፉግ አይደለም ለራሱ ሳይሆን ለሌሎች የሚኖር ነው ስለዚህ ሀብቴን ግማሹን እሰጣለሁ እንደገናም ደግሞ ስለ ንሳው ስናግብ ተጨባጭ ንስሐን የተናገረው እወቁ ስለ ንስሐ ስታስቡ አንዳንድ አገልጋዮች አንዳንድ ሰዎች በዘመን ርዝመት ሰው ኃጢአታቸውን ሲረሳ እኖ እግዚአብሔር የሚረሳ ኖ ኖኖ እግዚአብሔር አይረሳም እግዚአብሔር አይረሳም ለእውነተኞች ሺ ዓመት እኖ ለኃጢአተኞች እስከ አራት ትውልድ ሶስትና አራት ትውልድ ይላል ኃጢአትን የሚያነጻው አንድ ነገር ብቻ ነው የዘመን ርዝመት አይደለም እውነተኛ ርስሐ ከተግባር ጋር ዘኪዎስ ይህንን አደረገ የበደልኳቸውን የወሰድኩባቸውን ያስለቀስኳቸው ሰዎች ዛሬ እኖ በመጽሐፍ ቅዱስ አንድ አምስተኛ ብቻ ነው እንዲከፈል የሚያዛው እኔ አራት እጥፍ እመልሳለሁ አለ ይህን ጊዜ ጌታ ኢየሱስ እንዲህ አለ ለዚህ ቤት መዳን ሆኗል አለ ወንጌላችን ኃይል አለው እግዚአብሔር ሰውን ሲፈጥር ወቁ ለሌላው ስንኖር ለራሳችን ስንኖር እንሞታለን ለሌላው ስንሞት እንኖራለን ይሄ ሰው ጌታ ኢየሱስ ሲገናኘው አለው ጌታ ኢየሱስ እንዲህ አለው ዛሬ ለዚህ ቤት መዳን ሆኗል አለ እህቴ ወንድሜ በቤቴ የገባ ፈቃደኛ ሆነ ያስገባው ሰው ዛሬ ይሄን ቃል ስሰሙ ለእናንተ ቤት ለህይወታችሁ ለታሪካችሁ ለኑራችሁ ለጤናችሁ መዳን ሆኗል ይላል ጌታ መንፈስ ክብር ለእግዚአብሔር ይሆን እርግጠኛ ሆኑ ዛሬ ይቼ እናንተ ቀናት ይሄን ካለ በኋላ ጌታ ኢየሱስ የመዳንን ነገር ሲናገር ይሄ ሰውዬ በስጋ ምንም የአብርሃም ዘር ቢሆን ከቤተሰቡ የአብርሃም ዘር ቢሆን ነገር ግን ከኪዳኑ በኪዳኑ ውስጥ የተወለደ እንኳን ቢሆን ለኪዳን ያልኖረ ሰው የነበረው ልክ ጌታ ኢየሱስን ሲያምን ወደ ኪዳኑ እንደገባና አሁን በእርግጥ የአብርሃም ዘር ነው አለ የአብርሃምን እምነት ስላመነ በቤታችን ክርስቲያን ስለሆነን አንድንም እወቁ በዘራችን ይሄ ስለሆነን አንድንም መዳኛው መንገድ በግል ኢየሱስን ማግኘት ነው ይህን ጊዜ ጌታ ኢየሱስ ክርስቶስ ለጻፍት ፈሪሳውያን እና በሱ ዘንድ ለነበሩት እንዲህ አላቸው የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷል አላቸው ምን ይህን ሲላቸው ስለ መዳን ይሄ ቤት ዛሬ መዳን ሆኗል የአብርሃም ዝህር ነው እንደገናም እኔ የመጣሁት የጠፉትን ለመፈለግ እንደገናም ደግሞ የጠፉትን ለማዳን ነው ብሎ ሲል እስራኤላውያን አዛ የነበሩ ሰዎች አንድ ነገር አሰቡ ይህንን ሐሳብ እነሱ ብቻ አይደለም በአንድ ወቅት በሐዋርያ ሥራ ምዕራፍ አንድ ላይ ስታነቡ እነሆ ጌታ ኢየሱስ ክርስቶስ ጋር ደቀ መዛምርቶቹ ቀርበው ለእስራኤል መንግሥት መቼ ትመልሳለ አሉት ጥያቄ ነው ይሄ ይሄ ለእናንተ አልተፈቀደም ይልቁንም አላቸው ይልቁንም እኖ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ በኢየሩሳሌም በይሁዳ ሰማሪያ የምድር ምስክሮቼ ትሆናላችሁ አላቸው አስገራሚው ነገር እሱ ነው እነሱ ጥያቄያቸው ምድራዊ ፖለቲካ አገር ነው ስለ ነፃነት ነው ግነ ገዥም ተገዥም ባሪያ የሆኑበት አንድ የሰው ልጆች ጠላት የሆነ ኃጢአት ነው የኀጢአትን ኃይል የሚሰብር ወንጌል ነው ክብር ለእግዚአብሔር ይሁን እነዛ ሰዎች ይሄን ሲሉት ጌታ ኢየሱስ ክርስቶስ የተናገራቸው ታሪክ አግርሞትን የሚጭር ታሪክ ነው እዚህ ላይ እንደዚህ ይላል እንዲህ አላቸው ይላል ይሄ ታሪክ በእስራኤላውያን ታሪክ ውስጥ የተፈጸመ ነው የተከናወነ ነው ያለውን መንግስት አሳይቶ ይመጣ ያለውን የእግዚአብሔር መንግስት በውስጡ ሲገልጥ እናለን። ዛሬ ምህቶቼ ወንድሞቼ ብሄ የምሰሙት በዚህ ታሪክ ውስጥ እኔና እናንተን የተሰጠንን ሀላፊነት አደራ ተጠያቂነትን ለማሳየት ሞክር እንዲህ አላቸው ጌታ ኢየሱስ ይህንን እንዲህ አላቸው ስለዚህም እንዲህ አላቸው አንድ መኮንን ለራሱ መንግስት ይዞ ሊመጣ ወደ ሩቅ አገር ሄደ ይላል ታሪኩን እመጣበታለሁ አስር ባሮችን ባሪያ ማረት የራሱ መብት የራሱ ነፃነት የሌለው የጌታውን ሀብስ ሀሳብ ፍቃድ እንዲፈጽም ከሰዎች መካከል የተጠራ የተመረጡ ናቸው እነዚህ አስር ባሪዎች አስገራሚው ነገር ለነዚህ አስር ባሪዎች ቅድም መክሊት ላይ ስንሄድ እንደያቅማቸው ነው ያሁኑ ግን አስሩም መክሊት ለአስር ሰዎች አንዳንድ ሰጣቸው አንዳንድ ሰጣቸው እና ምን አድርጉ ነግዱበት ይሄ ሰው ነግዱበት አላቸው ይህን ታሪክ ስታዩ ምንድን ነው ይሄ ምናን የተባለው ዛሬ በምን እናስበው ስንል ለሁሉ የተሰጠው ነገር ቢኖር ወንጌል ነው ይናገሩ ዘንድ ይመሰክሩ ዘንድ የተሰጣቸው አደራ ምናን የተባለ ክርስቶስን አምኝ ብሎ ዳግም ልደት ያለው ሁሉ በኩልነት የተሰጠን ኃላፊነት ቢኖር ወንጌል ነው ይህን ታሪክ ለማየት ከፈለጋችሁ መጽሐፍ ቅዱስ የያዛችሁ በማቴዎስ ወንጌል ምራፍ ሁለት ላይ አብረን ትንሽ እናይና ሐሳቡን እነግራችኋለሁ ከዛ ብረን እንጸልያለን እግዚአብሔር ደግሞ ጉልበትና ኃይል ይሆነናል ምራፍ ሁለት ላይ ማቴዎስ 19 ላይ ሄሮዶስ ከሞተ በኋላ እነ የጌታ መልአክ በግብፅ ለዮሴፍ በሕልምታየው የሕፃኑ ነፍስ ይፈልጉት የፈለጉት ሞተዋል ተነስ ሕፃኑን እናቱን ይዘ ወደ እስራኤል አገር ሂድ አለው እርሱም ተነስቶ ሕፃንና እናቱን ያዘና እስራኤል አገር ገባ ይላል አሁን በአባቱ በሄሮዶስ ፋንታ አርኬሌዎስ በይሁዳ ነገሰ በሰማ ጊዜ ወደዚያ መሄድም ፈራ በሕልምም ተረቶ ወደ ገሊላ አገር ሄደ ይላል እዚ ጋ የምናየው ሄሮዶስ ያ በደም የተጨማለቀ ሕፃናትን የጨረሰ የጌታ ኢየሱስ ክርስቶስን ነፍስ ሊያጠፋ የፈለገው ንጉሥ ሞተ ከመሞቱ በፊት አንድ ንዛዜ ተናዟአል የሚቀጥለው መንግስቱን የሚቀጥለው ንጉስነቱን ሊወርሰው የሚችለው ልጁ እንደሆነ በማመቅ ለልጁ እነሆ ኑዛዜ ተናዟል ይህም ልጁ አርኬሎዎስ ይባላል አርኬሎዎስ እና እነሆ እሱ ሄሮዶስ ከሞተ በኋላ ዮሴፍን ወደ እስራኤል ሲመልሰው ይሁዳን ይገዛ ነበረው አርኪዎስ እጅግ የተፈራ እጅግ የሚያስጨንቅ ንጉስ ነው በማለት ዮሴፍ ወደ እሱ ወደማይገዘበት ወደ ገሊላ እንደሄደ እናያለን ይሄ ሰውዬ አርኪዎስ አባቱ ሄሮዶስ ምን አድርጎለታል ርስት ተናዞለታል መንግስቱን ተናዞለታል ንጉስነቱን ተናዞለታል ይህ ንጉስ ግን እወን የሚሆነው የሚሳካው የሚጸናው የሚጸርቀው የሮም መንግስት ስለሆነ የሮም ቄሳር አጉስቶስ ቄሳር ያንን ሲያጸርቅ ነው ያንን ሲወስን ነው የአርኬሎዎስ የተባለው ሰውየ ተነስቶ ወደ ሮም ሄዶ መንግስትን ለማምጣት በሄደበት ጊዜ ከመሄዱ በፊት አስር ባሮችን ሰበሰባቸው እነሆ ሰብስቦ ኃላፊነትን አደራን ሰጣቸው ምን እንዲያደርጉ እነሆ እንዲያተርፉ አንዳንድ ምናን ሰጣቸው አንዳንድ ተሰጠ እኩል የተሰጠው በዚህ እኩል ከተሰጠ በኋላ አንድ ነገር አዟቸዋል ነግዱበት አትርፉበት የሚል ነው እንግዲህ እዚህ ጋር እንደምናየው መጽሐፍ ቅዱስ ላይ እንደምናየው ይሄ ንጉስ ወደ ሶስት ወር በላይ የፈጀበት በዚህ ጊዜ ውስጥ እንደሚመለስ እንደሚጠይቃቸው ትርፎን እንደሚጠይቃቸው ሀላፊነት አደራ ተጠያቂነት እንዳለባቸው ነገራቸው ከነገራቸው በኋላ ሄደ ሊሄድ ሲል መጽሐፍ ቅዱስ እንደሚናገረው ይጠሉት ነበር ይላል ማ የይሁዳ ህዝብ ፈሪሳውያን ጻፍት በአገሩ ናቸው በመንግስቱ ስር ናቸው በሥልጣኑ ስር ነበሩ ግን ይጠሉታል አይወደዱትም የእሱን መንግስት የእሱን ግዛት ለመቀበል ፈቃደኛ ስላልነበሩ ጌታ ኢየሱስ እንደዚህ ይላል እኖ እንዲህ ይላል የአገሩ ሰዎች ይጠሉት ነበረ ይበላቸው ሊነግስ አልወደደም ብለው በኋላው መልእክተኛ ላኩ ይላል ሀምሳ የአይሁድ ሽማግሌዎች ተመርጠው አርኬሎዎስ መንግስቱ እንዳትጸና አገሩ እንዳትመሰረት ንጉስነት ሹመት እንዳያገኝ ለአጎስቶስ ቄሳር ሪፖርት አቀረቡ ማመልከቻ አቀረቡ አንፈልገውም አንወደውም አሉ ቁ የማይፈልጉት የማይወዱት በሱ መንግስት ውስጥ እየኖሩ ነው መጨረሻ ላይ ግን እንዳሰቡት አልተሳካላቸውም የአርኬዎስ መንግስቱን ይዞ መጣ ይላል ጌታ ኢየሱስ በተናገረው ታሪክ ውስጥ ሲናገር አስሩን የተሰጠው ባሮችን አመጣ ምን እንዳተረፉ ምን ውጤታማ እንደሆኑ ምን ስኬታማ እንደሆኑ አቀረባቸው ይላል መጽሐፍ ቅዱስ ከዛ በኋላ ታሪኩን ሊቀጥልላችሁና ምንድን የሆነው አንዱ አስር ምናንህን እወቁ የኔ አላለም የሰጠኸኝ ባለቤቱ ምናህንን ያንተን አንዶን ወስጄ አስር አትርፌበታለሁ አለው አለ ዋው እንግዲ ውስጥ በመንግስቴ ውስጥ አሁን እኔ ንጉሥ ነኝ በአስር ከተሞች ላይ ገዢ አድርግሃለሁ ሰልጣን ሰጥቻሃለሁ የከተማዋ ከንቲባ አድርግሃለሁ ብሎ ሾመው ሁለተኛውም መጣ ይሄ ሁለተኛው ሲመጣ እኖ ምናንህን ይሄው አንድ ምናን ተቀብያለሁ አምስት አደረገው አንተም እንደዛው አምስት በጎ ታማኝ ባሪያ አለው ሶስተኛው ወቁ ታማኝ ያልሆንና ባሮች ናቸው ተከታዮቹ ናቸው ታማኝና ታማኝ አልሆኑ በጎና መልካምና ክፉ የሆኑ ባሮች ነበሩ አንደኛው ምን አለ ካልዘራበት የምታጭድ ካልሰጠበት የምትወስድ ጨካኝ እንደሆን አውቄ ቀብራት አለ ቀብራት አለው ስለ ጌታዊ ያለው አመለካከት በጣም መጥፎ ስለነበረ ቀባድኩኝ ይኸውና ያንተ ምናን አለው ይህን ጊዜ ወስዳችሁ እንጠቁት አለ ለአስር ላለው ስጡት አለ እና ከዛ በኋላ አስር ላለው አስር አለው ሲሉት ላለው ይጨመርለታል ነው ያለው ጌታ እና ከዛ በኋላ እነዛን መንግስት በመንግስቱ እያሉ ያልኖሩ በመንግስቱ እያሉ የተቃወሙት በሱ ግዛት ውስጥ እያሉ የጠሉትን አምጥታችሁ በፊቴ ረዱ አላቸው ይሄን ሳይ ምድራዊ መንግስትን አሳይቶ ሊመጣ ስላለው ስለ ኢየሱስ ክርስቶስ እየተናገራቸው ነው እየተናገራቸው ነው የምትመጣዋ የእግዚአብሔር መንግስት የኢየሱስ ክርስቶስን መምጫ እየተናገረ ነው ሰውዬ ያለው ጌታ ኢየሱስ እየገለጠላቸው ያለው ያንን ታሪክ መነሻ አድርጎ አሁን እየተናገራቸው ያለው ስለሚመጣው ስለ ክርስቶስ መንግስት ነው ክብር ለእግዚአብሔር ይሁን ስለዚህስ ምን አደረገ እኖ ኢየሱስ ክርስቶስ ሩቅ አገር ሄደዋል አንድ ቀን ይመጣል ሩቅ አደለም ቅርብ ከመሄዱ በፊት ግን ዛሬ ለሁላችንም አደራ ሰጥቶናል ኃላፊነት ሰጥቶናል የኃላፊነት ወንጌልም መመስከር ነው ወንጌል እንዳልኳችሁ ለሁሉ አንዳንድ ነው የሰጠው በክርስቶስ ያመነ ሁሉ ኃላፊነት አለ ግዴታ አለበት ታዲያስ በዛ ጌታ ኢየሱስ ሲመጣ በሺህ ዓመት መንግስት ውስጥ ይህንን እሱ የሚያሳየው በሺህ ዓመት መንግስት ውስጥ በወንጌል አምኖ ወንጌልን ለሰበከ ለአስር ከተማ ስልጣን ይሰጣቸዋል ኃይል ይሰጣቸዋል እንደገናም ደግሞ አምስት ስላደረጉ እንደየስራቸው በሺህ ዓመት መንግስት ውስጥ ገዢ አደርጋቸዋል ምክንያቱም አትርፈውበታል ምክንያቱም ታማኝነትን አሳይተዋል በምክንያቱም እነሱ ይሄንን ስላደረጉ አንድ ነገር እርግጠኛ ሁኑ ጌታ ኢየሱስ ይመጣል ሁለተኛው ባሪያ አምኛ ያለው ያለ ተከት ያለው ያለ ዛሬ ክርስቲያን ሆኖ መክሊት ምናኑን የቀበረ ወንጌልን የሸፈነ እወቁ ጥያቄ አለበት እወቁ ያዝነው ወንጌል ካልመሰከርን ይህምናን ምናን ካላተረፍን ይህን እውነት ካልገለጥን ያ እውነት ይወሰድብናል ከልጆቻችን እጅ ይወሰዳል ከቤተሰባችን ይወሰዳል ወንጌል ካልመሰከር ነው ካልተናገር ነው ነገ ወደ ጥፋት ነው የሚሆነው እንዳልኳችሁ እነሆ እነዛ ይሄ ባሪያ ሆኖ ያልተቀበለ ሰው ነው ያልመሰከረ ሰው ነው ያላተረፈ ሰው ነው ተጠያቂነት ያለው ከዛ ውጭ እነዛ አምሳ ሰዎች ታሪክ እንደነገርኳችሁ እነ ንጉሱ ጠራና ምን አደረጋቸው እንዲህ አላቸው በፊቴ አምጡና እርዳቸው በእኔ አገር ኖሮ የሚጠሉኝ በእኔው ግዛት ውስጥ በእኔው መንግስት ውስጥ እያሉ መንገሴን ያልወደዱ ግዛቴን ያልተቀበሉ ስልጣኔን ያልተቀበሉ በፊቴ ይታረዱ አለ እንዲሁ ወገኖቼ ዛሬ ሁሉ በርሱ ሁሉ ከርሱ ሁሉ ለርሱ የሆነው ኢየሱስን ዓለም ብትጠላ ወንጌል ባለ መስፋት ባለ መቀበል ቢወስኑ እርሱ በፈጠራት ምድር እሱ በሚገዛት ዓለም እሱ የእሱ በሆነችው ዓለም ሆነው የሚጠሉት አንድ ቀን ኢየሱስ ይመጣል ወደ ዘላ ዓለም ሞት እድል ፈንታቸውን ይጥላል ወንጌላችን የመለወጥ ብቃት አለው ስብከት ብቻ አይደለም እኖ ታሪክ ለዋጭ ነው ዘኪዎስም ቤት እንደገባ እንደለወጠ ዛሬም ወንጌል ስንናገር እኛ አይደለንም ኢየሱስና ሰዎች ሲገናኙ ወንጌላችን ጋር ሲነካው ሰዎች ይለወጣሉ ህይወት ይቀየራል የእኛም ታሪክ ይቀየራል ዘኪዎስ ዛሬ በቤትህ መሆን ይገባኛል አለ ዘኪዎስም ኢየሱስ ሲገናኝ ተለወጠ በተለወጠው ቤት መዳን ዛሬ ለዚህ ቤት ሆነ ብሎ ጌታ እንዳለ ዛሬም ይህንን ወንጌል ልንመሰክር ይህን እውነት ልንገልጥ የኢየሱስ ክርስቶስ መንግሥት ልትመጣ ነው ሩቅ አይደለም አርቴዎስ መጥቷል ያ ታሪክ ነው አሁን ግን እውነተኛው ኢየሱስ ሊገለጥ ነው በፊቱ ይዘን መጽሐፍ ቅዱስ እንደሚናገረው ሁላችንም በዙፋኑ ፊት እንቀርባለን አንዳንዱ ሥራው ይቃጠልበታል ነፍሱ ብትድንም ወገኖቼ ዛሬም ይህን ልነግራችሁ ፈልጋለሁ ግን አንድ ነገር ይሄንም የምታው ዛሬ መዳለ ዛሬ ፈው ስለእናንተ ሆኗል በልቤ ይሄ ነው ያለው እኖ ያዕቆብ እስራኤል ሆይ ስለምን እንዲህ እናገራለህ አለ እኖ ህጌ ተላልፋለች የእኔ ጉዳይ ተረስቷል ስለምን ትላለ እግዚአብሔር የምድር ዳርቻ ፈጣሪ የዘላለም አምላክ ነው የማይታክት የማይደክም ማስተዋሎ የማይመረመር የእግዚአብሔር ልጅ ኢየሱስ ዛሬም ንጉሥ ነው ጌታ ነው ወገኖቼ በዓለማችን ላይ እስከ ዛሬ መቶ ቢሊዮን ህዝብ ነው ያለው ከዚህ መቶ ቢሊየን ህዝብ ውስጥ እነዚህ ሰዎች በአጠቃላይ ሞት አሸነፋቸው የሃይማኖት መሪዎች አሉ ሀያላን ተነስተዋል ነገስታቶች ተነስተዋል ግን ኢየሱስ ሞት ተቀበር እነዛ ሰዎች ሞቱ ተቀበሩ አርኪኦሎጂስቶች መቃብራቸው ቢቆፍሩ ያጥንታቸው ቁርጥራት ይገኛል የእኔ እምነት ጀማሪና ፈጻሚ አልፋና ኦሜጋ ሀያል የሆነ ኢየሱስ ሞትን ድል አድርጎ ተነስቷል ክብር ለእግዚአብሔር መቃብሩን ቢቆፍሩት የተነሳ ጌታ ነው ፊቱ እንደ ፀሐይ የሚያበራ የትኛውም ዲጂታል ካሜራ ሊያነሳው አይችልም አንዳንድ ሰዎች ኢየሱስን አይተናል ይላሉ ያዩት ፊልሙን ነው ያ ነው የኔ ኢየሱስ ክርስቶስ ማንም ላይ አይችልም በአብቀኝ ስለኛ የሚማልድ በስላሴ ምክር ቤት ውስጥ እኖ ፍጹም ሰው ፍጹም አምላክ የሆነ ዛሬም ያ ጌታ ሊፈውሳችሁ ዛሬም ጌታ እንደዚህ ነው የሚለኝ ለቤትሽ መዳን ሆኗል ለልጆችሽ መዳን ሆኗል ለበህመማችሁ ላይ መከራችሁ ላይ ይህ ወንጌል የሚሰራ ወንጌል ነው እኖ የታመማችሁ ሰዎች እጃችሁ ህንጫኑ ታምር ይሆናል ዛሬ እግዚአብሔር ይሄ ወንጌል ይሄ ኢየሱስ አዳኝ ነው ፈዋሽ ነው ቁስልሽን ቆስሏል ህመምህን ታሟል አሁንም በኢየሱስ ክርስቶስ ስምን የጸለ ያለው ወገኖቼን ለዚህ ወንጌል ታነሳሳ ዘንድ የታመሙ እንዲፈወሱ እግዚአብሔር ካንሰር ቢሆን ካንሰሩ ይቅለጥ እግዚአብሔር የነርቭ በሽታ ቢሆን የዲስክ መንሸራተች ቢሆን የጭንቅላት እጢ ቢሆን የነርቭ በሽታ ቢሆን ስትሮክ ቢሆን እጢ ቢሆን አለመውለድ ቢሆን ዛሬ በዚህ ህዝብ ላይ እጅ ትዘርጋ ለምስክርነት የሆኑ የእግዚአብሔር ኃይል እያለፈ ነው ወገኖቼ የእግዚአብሔር ልጅ ከኢየሱስ ክርስቶስ ቃል ጋር ለዚህ ቤት ዛሬ መዳን ሆኗል ለአንቺ የመዳን ቀን ነው ለአንተ የመዳን ቀን ነው እግዚአብሔር እጅ ስለተዘረጋ የተጨነቁትን የአይምሮ ህመምተኞች ሁሉ ይፈወሱ ዘንድ በኢየሱስም እኔ ጸል ያለሁ ጌታ ወይ ወንጌል ይናገሩ ዘንድ ደግሞ መንፈስ ቅዱስ በኃይል በነሱ ላይ ይሆን ጌታ ኢየሱስ ይባርካችሁ የሰማችሁት ሁሉ እንዲሁ በወንጌል ሜዳ ላይ እንገናኝ አንድ ቀን ኢየሱስ ይመጣል La Iisus Sfânt.